varmış bir yokmuş ender zaman içinde. Aşkın gözü kör olmuş oğlan kızı sevmiş. Yıllar geçmiş bir gün gelmiş. Senden de benden de yaramaz küçük o kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, Urfalı küçük ağa. Ailenin göz bebeği, Urfalı küçük ağa. Herkesin sevgilisi, Urfalı küçük ağa. Herkesin sevgilisi Urfalı küçük ağa. Bir sesler hop yanında Urfalı küçük ağa. Tarih işim, ben madrakın çelalın. At oyunu sanır şu vaka. Aşi. Uff. Ciao. ሰው ዮከኛ ጋር መስራት እንደማይፈልግ ተናግሯል። እኔ መሰለ ደንበኛ ማጣታችን ያሳዘናል። በቃ ተው ውዴ። ፈጣሪ ላንተ አልፈቀደው ማለት ነው። ላንተ አላለውም በቃ። ድሮስ ምን ማለት እንችላለን? ውዴ አባዬ ዛሬ የሙዚቃ ድግስ ለመታደም መጣሽ አይደል? ታዲያስ ወንድሟ መድረክ ላይ ቆሞ ሲዘምር የኔ ልልት ለማየት መጣች አይደል? ወይዘሮ ሲና ያማ ይረባ ማሆዝ እየታየኝ አይደለም። እውነትሽን እኮ ነው ግን ማውይት ነው ያለው። ቶሎ ነይ እንጂ ወይዘሮ እስማ መግቢያ ቤት በኩል ነው በይኔ እንዴ ቆይ ቤት በኩል ነው ዞረን እየመጣ ነው ምን ሆነ አውቄ እንዴ ያስቆይተው ነው ማሁ መጥቻለሁ እዚሁ ነበርኩ የምሬን የምልህ መህመት አጋ መድረክ ላይ ቆሜ እስከመይን ድረስ በጣም ጓጉቻለሁ መህመጃን እሺ ዝግጁ ነው ብዙ ልምምድ አደረገናል እኮ አሪፍ በቃ ልብስ ለባብስ እሺ ይሄንን ምለብሰው እሺ ቆይ እኔ እንደዚህ ብሆንስ እንደዚህ ወንጀል ቆን ይዘቱን መጠበቅ አለበት። አሃ ይዘቱን መጠበቅ አለበት ማለት ነው? እሺ በቃ ይሄንን ልብሳለሁ። የፈጣሪ አለ የትንሁን ነው ወዴ? ወዴው ስክቢ ማን እንደመጣ ተመልከትልኝማ። እያየሁት እኮ ነው ይሄ ወራዳ። አቶ ብርሃን አቶ መህመት እንዴት ነባክ? ደህና ነኝ ደህና እንዴት ነሽ መቤት? ደህና ነኝ ደህና ነኝ ባለቤቴ ጂን ተዋውቋት። ሰላም ሰላም የኔ መቤት መህመት ይባላል። ሰላም ስላወኩሽ ደስ ብሎኛል። እኔም ስላወኳችሁ ደስ ብሎኛል። በፈጣሪ አስደነገጥሽኝ። ቤተሰብ ውስጥ የጎደለው ብቸኛ ነገር የውጭ አገር ዜጋ ነበር። አዎ እሺ ሂጂ በቃ እሺ ቦታችንን እንያዝ። ነይ ውዴ በጣም ይገርማል። ምንድነው ጉዱ? የፈጣሪ አለ ኧረ ተመልከትልኝ። ምንድነው የምትለኝ? ሂጂና እናትሽን እጅ ሳሚ። ምንድነው የምትለው አልገባኝ። ሰላም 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 አባዬ አያቴ እንኳን ደህና መጣ አጎት ብርሃን እባክህ ቁጭ በል። አድናን አማትህን በደንብ ሰላም አትላትም እንዴ? ሰላም ውዳማቴ እንደምናለሽ? እሺ ሰላም እንዴት ነሽ? ጄን እባላለሁ። ልጀምር ነው በቃ ልጀምር ነው። ልጀምር ነው። ክብራንና ክብራት በአንደኛ ደረጃ ትምህርት ቤቶች መካከለ የሚደረገው የሙዚቃ ውድድር ሁላችሁም እንኳን ደህና መጣችሁ። አሁን እንግዶቻችንም ሆነ ዳኞቻችን ብዙ ሳናስጠብቅ የመጀመሪያውን ቡድን ወደ መድረኩ ወጥቶ ስራውን እንዲያቀርብ ጋብዛለሁ። Oh, no, no.
ስሙ እነዚህማ ወዳቂ ናቸው ኦ እነዚህንማ እንበላቸዋለን መምህር በሚገባ ሜሞ እንበላቸዋለን ስትል እየራበኝ ነው ስራትን ያስፈት አዳራሹ እንደዚህ ሞልቶ እኮ መሄድ አልችልም እርቦኝ መረቅ መውጣት አልችልም ይህን ማስቲካ አስታኝክበት ረሃብን ትንሽ አስታግስልሃል ትገርማለህ በጣም መምጃ በጣም ስለጓጓው ሽንቴን በጣም ወጥሮ ይዞኛል እባክህ መጸዳጃ ቤት እንድሄድ ፍቀድልኝ እሺ ሂድ ሂድ ግን በዛው እንዳትቀር እሺ ቶሎ መጣለሁ ያማህል እንዴ ሰውዬ ይቅርታ ተሳስቼ ነው የለየልን ነፈዝየውንክ ነው አሁንስ ያማህል እንዴ ሰውዬ ይሄ እኮ የሴቶች መጸዳጃ ቤት ነው ምንድነው ደግሞ የለበስከው ምንድነው የምትመስለው ላጋ እንዳትነግሪው ግን ይህንን የለበስኩት ከመህመጃ ጋር መድረክ ላይ ውጥቼ አብሬው ሙዚቃ ላቀርብ ስለሆነ ነው ለማንም እንዳትናገርብኝ እንደዘንት ነገሮችን ዳንኪራ ቤት ውስጥ ከሴቶች ጋር ስትንዘላዘል በደንብ አድርገ እንደምታውቃቸው አጋ እንደሚያውቅ ግልጽ ነው ዳንኪራ ቤት ሳይሆን መጠጥ ቤት ውስጥ ነው እና ደግሞ ከብዙ ሴቶች ጋር ሳይሆን ከአንድ ሴት ጋር ነው የሄድኩት ሌላ ነገር አትጠራጠሪ እሺ ከአንድ ሴት ጋር ነው የሄድከው እንበል ታዲያ እሱስ ቢሆን ትክክል ይመስልሃል የውጭ አገር ሰዎች ፊልም ላይ እንደዚህ እኮ ነው የሚሉት ይህንን አታውቅም እንዴ የማትረባ ከንቱ ፍጥረት ውይ አሁንስ መፈንዳቴ ነው እመቻችሁ በርቱ በቀጣይ ደግሞ ሁለተኛው ቡድን ወደ መድረኩ እንዲወጣ እንጋብዛለን እመች እመች እንዴ ልጆች ይሄ ምንድን ነው እንዴ መምህር እኮ ስታይል ነው እንደዚህ አይነት ስታይል አለ ራፐሮች ናችሁ ልጆች መምህራችሁ እኮ ጥያቄ እየጠይቃችሁ ነው እውነቱን ንገሩኝ እኔ የመረጥኩላችሁን መዝሙር አልተለማመዳችሁም አይደል መምህር መድረክ ላይ ከመውጣታቸው በፊት ልጆቹን አትውቀሳቸው በቃ እናንተ ሂዱ እንሂድ መምህር በቃ ሊያዋርዱኝ ነው ማለት ነው በሁሉም ሰው ፊት አንገቴን ሊያስደፉኝ ተረጋጋ በፈጠረ ተረጋጋ ኦ መሰለ መዝሙር ስላቀረቡልን እናመሰግናለን ከዚህ በማስቀጠል ሶስተኛውን ቡድን ወደ መድረክ እጠራለሁ አዎ ይመጡ ነው ፈጣሪ ይዛቸው እንዴ ማሆይት አለ እኔ ምን አውቃለሁ ትንሽ ቆይታችሁ ታዩታላችሁ ቆይ ጠብቁት ወይ ጉድ ምን ማለት ነው ማሆም አለ ወይ ምን እያደረጉ ነው? እንዴ ማውም አለ? ያማ አይረባዚያ ምን ይሰራል? አለ ለመህመድ ጃን ካሴት ልናሰራለት ይገባል። በጣም ጎበዝ ልጅ እኮ ነው። አዎ በጣም ጎበዝ ነው። ማየው እንዴት እንደሚሆን ባክ ደስ ሲል ሄጂ ከፈርጊ በሳምኩ በዚህ ድም እንደ ህፃን ወደዛ ወደዚህ ይላል በጣም እያዝናናኝ ነው መህመት የልጄ ልጅ ልጅ ነው ልጄ መህመት ጃን ¡Suscríbete al canal!
አቤት ሲና። ሄሎ አሊ። ምን ነው? ደውዬ ድምጽን መስማት አልችልም እንዴ? ለዛ ነው ደውልሽው? ታዲያ ድምጽ የበለሊ ሲሰማ እንዴት ነው? ወደድሽው? ብዙም ለክፉ የሚሰጥ አይደለም። እባክ መተኛት አልቻልኩም። በእውነት? አዎ ልጆቹም ተኝተው ቤቱ ጸጥ ረጭ ብሏል። ደመኝታ ሄጄ ነበር ግን መተኛት አልቻልኩም። አላውቅም ብቻ ምን እንደማደርግ አላውቅም። በጣም ደብሮኛል። አይዞሽ እኔ ለልታ ፈቅርሻለሁ። እሺ? እኔም በጣም አፈቅርሃለሁ። ስራ ከሌለብህ አናናውራ። ለካ ረስቼው። ለነገሩ በዚህ ሰዓት ስራ አይኖርህም። አንቺ ቤት እንድመጣ እየጠራሽ ነው? መጣሁ መጣሁ። እንዴት ነሽ እኔ ውድ? ምን እየተካሄደ ነው ያለው? በዚህ መልኩ አስደሳች ጊዜ እንድናሳልፍ ፈልጌ ነው የጠራው። የፈጣሪ ያለ ምንም አይገባም እንዴ? እውነት ነው። ሙዚቃ ንክፈት። እንደንስ በጣም ደስ ይለኛል እኔ ቆንጆ። ይሄን አፍቆይ ነበር። ይሄን አፍቆይ ነበር። እኔ ሲና እንዴ? ምን ሆንክ? አፌ ውስጥ ልከተው ነው እንዴ? ምን እያደረከ ነው? ቆይ ለምንድን ነው እዚህ የተኛኸው? ትላንትና ማታ ትንሽ ጠጥተን ስለነበር መንዳት ስላልቻልኩ ነው እዚህ የተኛሁት። ምን ነው ችግር አለ? ሌላ የምተኛበት አተ ነው ቡለንት። ማሰብ ያልፈጠረብህ ሰው ነህ። ጥሩ ስሜት ላይ አይደለሁም። ምን ሆንክ? ሲነም ናፈቀችኝ። ሌላማ ምን ሆናለሁ? በጣም ነው ናፈቀችኝ። እኔም ናፍቄያታለሁ። አዎ ናፍቄያታለሁ። ያለ እኔ መተኛት አትችልም። ስማ፣ ሄደህ አልጋ ላይ ተኛ። ጠዋት እንነጋገራለን። የሆነ ነገር ማድረግ አለብን። አሁን እኮ ከሌሊቱ 10 ሰዓት ነው። በዚህ ሰዓት የማይተኙት ድመቶችና ሌቦች ብቻ ናቸው። ሌቦች? ሌባ? ምን እያልክ ነው? አሁን ምን እንዳስታወስኩ ታውቃለህ? ባለፈው ሲነም ቤት ውስጥ ሌባ ገብቶ እንደነበር ታስታውሳለህ አይደል? እናማ ምን ይመስልሃል? ተመሳሳይ ነገር እንዲፈጠር ካደረግን መልሳት ደውልልኛለች። ከዚያ ያለኔ መኖር እንደማትችል ይገባትና አብረን መኖር እንጀምራለን ማለት ነው። ከዛስ? የተቀረው ማንተን አይመለከትም። ታዲያ ምን ልታደርግ ነው? ሲነም ላንተ እንድትደውልል ቤቷ ሌባ ለመላክ አስበ ነው? አብዳል፣ እዚያ ቤት ውስጥ እኮ ልጆችም አሉ። እና የምልከው ሌባ ሳይሆን አንተን ነው። ምን እንደምናደርግ ገብቶሃል አይደል? ከውጭ ሆነ መስኮቱን በድንጋይ ተመተዋለ። ከዛ መብራቱ ሲበራ ቶሎ ሮጠ ትደበቃለ። ከዛ አንተ ትደርስላትና ጀግና ትሆናለ። ግን ደግሞ እኔ ከመምጣቴ በፊት ሮጠ ማምለጥ አለብህ። እሺ ጓደኛዬ፣ ግን አንድ ነገር ልንገር። ንገረኝ እስቲ። ውለታዬን መቼም ቢሆን ከፍለ እንደማትጨርሰው እወቅ። አውቃለሁ ወንድሜ። በል በቃ ቀጥል። ሩጥ ሩጥ ሩጥ፣ ቶሎ በል ሩጥ። ቀልጠፍ በል እንጂ በደንብ ውርውር። ቀጥል ቀጥል ቀጥል። Beep!
እየከይደ ነው? አሁንም? አይሁንም። ጀግና በጣም አሪፍ። ሄሎ አሊ እንደገና አሁንም በድጋሚ ሊዋ መጣ። እሺ መጣው ማሪ መጣው። ሲናም ሲናም ሌባው ታለ በጀርባ በኩል ነው ያለው። እናውላችሁም ደና ናችሁ አይደል? አንቺ ወደ ቤት ግቢ። እኛ ምንም አልሆንም። በቃ ሌባው ማሰደድ ይቅርብህና እኛን ጥለና አትሂድ። ወደ ቤት ግቢ ብየሻለሁ፣ ወደ ቤት ግቢ። ራስን ጠብቅ እሺ። ዘና በይ ማሬ፣ ባልሽ ሳይረፍድ ደርሶልሻል። ዘና በይ። ምን ሮጦ አምልጧል ማለት ነው? ሲነም ድምጼን ሲሰማ ፈርቶ ሄዶ ነው የሚሆነው። አባዬ አላመለጠም እዚህ ነው ያለው። አለ እንዴ? ጓደኛዬ ምን ሆነሃል? ሮጣ አምልጥ እንጂ። ወለም ብሎኝ ቁርጭምጭሚቴን አሞኛል። አንተም አትረባ። አሊ አሊ እባክህ ተጠንቀቅ፣ ይሄኛው እንደባለፈው ሌባ ጦስ እንዳይሆንብህ። በቃ እኔ ለፖሊስ ልደውል። ዜሮ ሲ እንደዛ ይሻላል። ታይ ታይ ለፖሊስ እንዳትደውል። ለምን? እኔ ደውዬላችኋለሁ፣ እየመጡ ነው። እሺ በቃ። አባዬ ምን ነው? ምን ሆንጆ? አባዬ ምን እያልክ ነው ልጄ? የምን መማታት ነው? አሊ አደራህን ጫፉ እንዳትነካው። ካልመታው ምን ሊፈጠር ነው? አባዬ አትፍዘዝ፣ ምታው እንጂ እኛም ቢያጠቃንስ? ቆይ አዝናለሁ ወንድሜ። አባዬ ምታው እንጂ የምትኮረኩረው እኮ ነው የሚመስለው። አባታው ቀስ በል እንጂ። ይቅርታ ወንድሜ፣ የግድ መማታት አለብኝ። ልጄ እንድመታ ከጠየቀኝ እንግዲህ አባትነት እንደዚህ ነው። አባዬ በደንብ ብታው እንጂ ሰውዬ እኮ እስኮ ዳኛው ሸኝቼው ነበር። የፈጣሪ አለ አቶ ቡለንት፣ አቶ ቡለንት ወንድሜ፣ ወንድሜ ተነስ ተነስ፣ ወንድሜ ቡለንት፣ ቡለንት ቡለንት ወንድሜ ተነስ፣ ንቃ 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 እባክህ። ጠንከር በል ወንድም ቡለንት። ያማል እንዴ? ትንሽ እንደዚህ ይሁን። አዎ እሺ። አይ የፈጣሪ አለ፣ ምን አይነት ሰዎች ናችሁ? እሺ አሊ እንኳን የለየለት ቀሽም ስለሆነ ምንም ማለት አንችልም። አንተ ግን ምን ሆነህ ነው ቡለንት? አስተዋይ ሰው አልነበርክም እንዴ? ምን አስበህ ነው? በፈጣሪ እስቲ ምን አስበህ ነው? ምን ማረግህ ነው? በጓደኛዬ ጥቃት የደረሰብኝ ሰው ነኝ። ተው እንጂ ወንድሜ፣ ሁሉንም ነገር አብረን እኮ ነው ያቀድነው። ደርሶ ምስኪን ምስኪን አትጫወት። ቢሆንም እንደምትመታኝ አልተነጋገርንም ነበር። ስለ መጥበሻውም አልነገርከኝም። ወይ ዳይ፣ ጥፋቱ የሁለታችሁም ነው። እዚህ ቤት ውስጥ ሁለት ህጻናቶች አሉ። እንደውም የሆነ ሰው በዚህ ሌሊት ሰተት ብሎ መጣብን ብዬ ሽጉጥ ባለመተኮሴ ፈጣሪን አመስግን አቶ ቡለንት። አይዞህ፣ ለማንኛውም በደንብ አሽጌላለሁ። አሁን ወደ ቤት ሂዱ፣ ቀጥሉ። አመሰግናለሁ ሲነም፣ አመሰግናለሁ። እኔ ደግፌ ይዛለሁ፣ እንዳትነከኝ። ሰውዬው እኮ መራመድ ራሱ አልቻለም። ያም ሆነ ይህ በዚህ በደንብ ስንዝናና ነበር። አሁን ወደ መኝታ መሄድ ትችላላችሁ። በልና ሰላዩ። በግርግሩ ምክንያት ልጆቹ በጣም ፈርተው ስለነበር እዚህ ብቆይ ጥሩ ነው፣ አይሻልም? እንደዛ ይሻላል። ድሮስ እድለ ቢስ መሆን የመች ጠፋኝ። የልጆቹን ፎቶግራፍ ግርግዳ ላይ እየሰቀልኩ ነበር። ሰላም፣ እንኳን ደህና መጣሽ። ሰላም መምህር። እንኳን ደህና መጣህ ተዋሊ። እንዳረበሽነ ተስፋ እናደርጋለን። እባካችሁን ተቀመጡ። መህመት ጃንን ለማድረስ ስንመጣ በዚያ ወደ ቢሮ ጎራ ብለን ውድድሩን እንዲያሸንፉ ስላደረግከው ጥረት ልናመሰግንህ ፈልገን የመጣ ነው። ግን ደግሞ ሁሉም የኔ ሀሳብ ነበር። ዝም በል። ልጆቹ አሁንም ቢሆን አንገቴን አላስደፉኝም። መምህር፣ ከዚህ በኋላ ሽልማት የምታስቀምጥበት ቦታ ስለሌለ ሰፋ ያለ ክፍል ያስፈልጋል። ልክ እንደዚህ ሽልማቶችን ማምጣት ከቀጠላችሁ ሌላ ክፍል መፈለግ የት ይቀራል? መህመት ጃን ለአብዛኞቹ ሽልማቶች መህመት ጃን ትልቅ ሚና ተጫውቷል። ያው ብዙ ጊዜ ጀሜን ቢያፈለውም ማለቴ ነው። Come on, come on, come on.
በህይወቴ ይሄ ልጅ ሲያድግ ምን አይነት ልጅ እንደሚሆን ለማወቅ የምጓጓውን ያህል ጓጉቻለሁ። ምን አይነት እንደሚሆን አሁንም መገመት አይከብድም። ይግቡ። አለቃ አቶ ላቶፍ መጥቷል። ከሁለት ሰዎች ጋር ሆኖ እየተበቀ ነው። እሺ እሺ መጣው። በቃ እኛ እንሂድ መምህር። ብዙ ቆየን እንግዲህ መምህር። ሰላም ሁን። እሺ እሺ አመሰግናለሁ። እንገናኛለን። ደህና ሁን። ደህና ሁን። በልና እግረ መንገዳችን መምህር ትሜራልንም ሰላም እንላታለን። እሺ እንዴት ነው አጎቴ? ልክ እንደነገርኩ ነው አይደል? ከ30 መኪኖች በላይ ማስተናገድ ይችላል። አዎ ልክ ነው። በጣም አሪፍ ነው። ግን ደግሞ አቶ ሳዲቅ ካልከለከለ ነው የሚሆነው። ልታናግሩ ይፈልጋችሁ ነበር አይደል? ላቲፍ እባላለሁ። ስገምት ታውቀኛለህ። አዎ በስልክ ተነጋግረን ነበር፣ ግን ደግሞ በአካል እንድንገናኝ ስለፈለግን ነው እዚህ ድረስ የመጣ ነው። ከእህት ልጅ ጋር ብዙ ጊዜ ተነጋግረናል አቶ ላቲፍ። ሐሳቤን በግልጽ ያሳወቅኳችሁ ይመስለኛል። የትምህርት ቤቱ የአትክልት ስፍራ የመኪና ማቆሚያ ሊሆን አይችልም። እኔ ደግሞ የትምህርት ቤቱ ርዕሰ መምህር ነኝ። እባክሽ መምህርት፣ የሚፈጥሯቸው ችግሮች ካሉ በግልጽ እንድትነግሪን እንፈልጋለን። እሱማ ብዙ ችግሮች ነበሩ፣ ግን ደግሞ ከመመጃን ጋር ፈተናቸዋል። ወንድሜ ያሌ፣ መቼ ነው የእግር ኳስ የምንጫወተው? ሁሌም የሚያስበው ስለ ኳስ ነው። ከፈለጋችሁ ጭቃ ላይ ኳስ እንጫወታለን። ሜዳዎቹ በሙሉ ጭቃ ብቻ ናቸው፣ በደንብ መጫወት እኮ አልቻልንም። አንድ ቀን ምርጥ ሜዳ እናገኝ ይሆናል። በሉ አሁን ወደ ክፍል ግቡ። ግቡ። በቃ በቃ። ቻው ወንድሜ ያሌ። ቻው ልጆች። መልካም ቀን። መልካም ቀን መምህርት። ሰላዩ ተረጋግተ ተማሪ። በዚህ ነገር በጣም ታዋቂ ሆኛለሁ ነው እንዴ? ተው እባክህ፣ እንግዲህ አትሟዘዝ፣ አለበለዚያ ጓደኞች ፊት ስሜህ እንድታፍር ነው የማደርግ። ተይ እንጂ እማዬ። ቻው በቃ። ቻው በቃ። በቃ ደህና ሁኑ፣ በኋላ እንገናኝ። እኔን ሳሚኝና ሳፍሬኝ እስኪ። እጭ አልቀረብህም። ይሄ እኮ ሁላችንንም ተጠቃሚ የሚያደርግ ነው አቶ ሳዲቅ። ትምህርት ቤቱም ከዚህ በጣም ብዙ ገቢ ያገኛል። ይሄ እኮ ፋብሪካ አይደለም፣ የትምህርት ተቋም ነው። የእኔም ሆነ የመንግስት ሳይሆን እዚህ የሚማሩ ተማሪዎች ንብረት ነው። እሺ ሲጀመር መሬቱ ለዚህ በቂ አይደለም። ተማሪዎቹ የሚገቡትና የሚወጡት በአንድ በር ነው። ልጆቹ የሚጫወቱት እዚህ ቦታ ላይ ነው። ገንዘብ ለማግኘት ስል ተማሪዎቼን አደጋ ላይ መጣል አልችልም። ልጆቹን የመጠበቅ ኃላፊነት አለብኝ። ጉዳዩን ሰላማዊ በሆነ መንገድ ለመደራደር ሞክረን ነበር። ምን እየተካሄደ ነው? ይሁን እንጂ በሌላ መንገድ ፍላጎታችን ማሟላታችን አይቀርም። የፈለጋችሁትን ማድረግ ትችላላችሁ፣ እኔ ግድ አይሰጠኝም። ከዚህ በኋላ ተመልሳችሁ እንዳትመጡ። ምናልባት ሀሳብን ከቀየርክ ደውል አሳውቀኝ። ግን ደግሞ ብዙ ባዘገይ ለአንተ መልካም ነው። ተግባባ? ዋው! ስልጣንን ተጠቅመ ሰዎችን እያስፈራራ ነው። አቶ ላቲፍ የአውራጃው አስተዳዳሪ መሆን ነው እንግዲህ። እንደዛ ነው። ጣልቃ ባትገባ ይሻላል። ይሄ የእኛ ጉዳይ ነው። ሰማ? ቆይሽ፣ አንተ ደግሞ ማን? ልጄን እዚህ ትምህርት ቤት ውስጥ ነው የማስተምረው። ለምን ወጣ? ልጄ አባት ነኝ። በመሆኑም ይሄ ጉዳይ በቀጥታ ይመለከተኛል ማለት ነው። ካርደኒያስ፣ ባለሥልጣን ስላልሆንኩ በመንግሥት አካላት በፍጹም ጫና ሊደርስብኝ አይችልም። ከቻልክ ናና አስፈራራኝ፣ ከዛን የማደርገውን አሳይሃለሁ። እንዳትሞክረው፣ አለበለዚያ በሥራ በጣም ነው የምትጸጸተው። አሊ እባክህ። አቶ አሊ ቶ በቃ። ሰውየው ቦታ ነው ወቅ ጠንቅቄ ያውቀዋለሁ። የእኔ ቦታማ እዚያ በር ድረስ ነው። ይልቁንም ቦታህን ማወቅ ያለብህ አንተ ነህ። አሁን ከዚህ ጥፋ። በድጋሚ እንገናኛለን አቶ ሳዲቅ፣ አሊያም ደግሞ እስከ ወዲያኛው ላንገናኝ እንችላለን። እንሂድ። ጣልቃ አትግባ አቶ አሊ፣ ከእነዚህ ሰዎች ጋር አትጣላ። እንደዚህ አይነት ሰዎች ከዚህ በፊት አጋጥሞኝ ያውቃሉ አቶ ሳዲቅ። ለምን መጣህ? እኔ ልጅ የስፖርት ልብስ ይረስቸው ነው። እሺ በቃ ሂድ፣ ቶሎ ብለህ ውሰድ። ብርድ አለ። እሺ ቶሎ ግባ። መምህር፣ ቆይ እነዚህ ሰዎች ጋር ግድ የለም። ወይዘሮ ሲናም፣ ሀሳብ አይግባሽ፣ እኔ አስተካክለዋለሁ። እኛም ወላጆች እንደመሆናችን መጠን ማድረግ የምንችለው ነገር ካለ ለማድረግ ዝግጁ ነው። አውቃለሁ አቶ አሊ አውቃለሁ። አመሰግናለሁ። እስኪ አንድ ጊዜ እንኳን ችግር ውስጥ ላለመግባት መሞከር ይከብዳል። ሚስትህና ልጅህ እኮ አጠገብ ነው ያሉት። እኛ አሳናሳዝንህም? እሺ እኔስ ምን ላድርግ? ፈጣሪ ሆይ፣ እንደዚህ አይነት ነገር ሲያጋጥመኝ ምን ማድረግ እችላለሁ? እነዚህ ሰዎች ከዚህ በፊትም በተደጋጋሚ መጥተው መምህር ሳዲቅ አባሯቸው ነበር ከዚህ ሄዱት። ጉድ ፈላ። እሺ በቃ ወደ ክፍልህ ግባ የኔ ውድ፣ ግባ። በልፍጠን የኔ ልጅ። የጎደለ ነገር የለም አይደል ማሆ? አያጋ፣ የጎደለ ነገር የለም። ይኸው 20 ሺህ ሊሬ፣ በድጋሚ እንዳንቀጣ የመኪኖቹን ግብር ክፈል። ይኸው ቶሎ ሂድና ተመለስ። ነግሬሃለሁ፣ ወዲህ ወዲያ ሳትል ወደዚህ ተመለስ።
ይሁን ይሻካ እመቤት ወይዘሮ ሲነምጋ የሚሄድ ቃ ስላለ እግረ መንገዴ እንዳደረሰላቸው ጠይቀው ይነበር እና ሊሄድ ነው ችግር የለውማው በኋላ ያያይዙላት ይሄዳል ቆይ ሀሜት ጋር ልትሄድ ፈልገ ነው አይደል ተንጂ እመቤት ለሀሜት ብዬ አይደለም እነሱን ለመተባበር ፈልጌ ነው አህ ተው በቃ ማው አሁን ከዚህ ውጣ እሺ እመቤት ሀሜትንም መውጫ መግቢያ ላሳጣት ነው በቃ ይሄ ማይረባ እንዴት ነው ይቅርታ አለቃ በራሳችን ጉዳይ ደጋሚ ጨቀጨቀው አይደል አዎ ስለ መኪና ማቆሚያ ጉዳይ ነው ትምርት ቤት ግቢ ውስጥ ነው አለቃ ሰውየው ስለደረቀ ማስማማት አልቻለም ያንተ እርዳታ ያስፈልገናል እውነቴን ነው አረ በጣም ደስ ይለኛል በጣም አመሰግናለሁ የምታዘኝ ነገር አለ አመሰግናለሁ ሁለታ መላሽ አድርገኝ በጣም አመሰግናለሁ በጣም አመሰግናለሁ ቆይ ምን አለ አጎቴ አትጠራጠሩ በዚህ ምንም ሐሳብ አይግባችሁ ብሏል ንገረኝ እስቲ እዚያ ቦታ ላይ እንዲቀመጥ ማን ይረዳ ይመስላል ከፈት ከፈት አርጉት እንጂ ጓደኞቼ ማሉ ከፈት ከፈት አርጉት አንዴ ዞር በሉ ዞር በሉ ከዚህ ጋር ማሉ ከፈት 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 አርጉት እንጂ ትሰማኛለህ መመስጆን አው አሪፍ ነው በጣም ምርጥ ነው ይሄ ገመድ አሪፍ ነው ማሉ ከፈት ከፈት አርጉት ምን እየተካሄደ ነው አ ለገመድ ጉተታ ውድድር ቦታውን እያስተካከልን ነው ስለዚህ ማሉን ከፈት አድርጉት አፍጥኑት ተዘጋጅታችኋል ጓደኞች አሁን እንጀምር አዎ ዝግጁ ነን ይሄ ሌላ ባንክ ነው ለማንኛውም ግን እነሱም ቢሆኑ ገንዘቡ ሊቀበሉ ይችላሉ ክፈተውማ ወንድሜ እባክህን ገንዘብ ላስገባ ነው ክፈተው በጣም ብዙ ገንዘብ ላስገባ ስለሆነ ነው ምን ሆነ ነው ድርቅ የምትለው ወንድሜ ገንዘብ ለማስገባት እኮ ነው የመጣሁት ብዙም የሚያቆይ ስራ አይደለም እኮ እና እየሰራህ ራሱ መብላት ትችላለህ ችግር የለውም የመጣሁት ከወርፋ ስለሆነ ቶሎ ማስገባት አለብኝ እሺ አይሆንም ካልክ ምን ይደረጋል ጥሩ ሰላም እንዴት ናችሁ ወንድሜ እባክሽ ሻይ አምጣልኝ እስኪ ባንኩ ጋር አይቼው ነበር ብዙ ገንዘብ ሊያስገባ ነው የመጣው ሁሉ ነገር ሰላም ነው አይደል ቀጥል የአባቴን የጡረታ ገንዘብ በሙሉ ነው የማስይዘው በሚገባ በእርግጠኝነት ይህን ውድድር እናሸንፋለን ድምፅህን ቀንድ ሰዎች ይሰማዋል ምን ሆነህ ነው አታስብ ለሁሉም ጋላቢዎች ገንዘብ እንከፍላቸውና መጀመሪያ አሪፍ ጋላቢ የሆነው በስተመጨረሻ ማስገም ሲጀምር የእኛ ፈረስ ቀድሞ ይገባል እሺ አልኩህ እኮ በቃ ዝም በል ሰዎች እንዳይሰሙ እዚህ ያሉትን ሰዎች እርሳቸው አሁን ውሳኔ ላይ መድረስ አለብህ ግልጹ ንገረኝ ትስማማለህ ወይስ አትስማማም ዝግጁ ናችሁ ጓደኞች? እኔ ዝግጁ ነኝ። እኛም ዝግጁ ነን። በል ፈታ፣ በርታ በርታ በል። በርታ ፈታ። ጥንካሬን አሳያቸው ፈታ። ሐሳብ አይግባቸው አሳያቸው አለ። 3 2 1 ጀምሩ። በርታ በል ፈታ። በደንብ ጎትቱ እንጂ ምን ሆናችኋል? ከተሸነፍን መዋረዳችን ነው። ይሻልነው ያል እየጎትትን እኮ ነው። በፈጣሪ ፈታ ተነስ እንጂ ልጄ እስከ ማታ ድረስ እዚህ ልትቆይ ነው መምህር አይደል መምህር አይደል እዛ ጋር ቆመ ከመትስክ ይሄ ልጅ ከላይ ላይ አንተ ይቅርታ መምህር ተነስ ፈታ መምህር ና ና ይሄ ሁሉ ያንተ ጥፋት ነው መምህር አይደል በስፖርት ክፍለ ጊዜ በቂ ኃይል ስለማያወጡ ነው እንደዚህ የሚሆኑ ግን እኮ መምህር
ግን የሚባል ነገር የለም በደንብ እንዲደክሙ ማድረግ አለብህ ምላሳቸው እስኪወጣ አድክማቸው አለበለዚያ አንተ እንድትደክም ነው የማደርግህ በቃ ገንዘቡን አስይዤ እጫወታለሁ እርግጠኛ ነህ ግን አይደል ቀላል ሰው አድርገኛል ግድ የለም እመነኝ እያልኩ ነው ያወራህለት ያለው ፈረስ ከዛሬ አምስተኛ ደረጃ እንኳን አግኝቶ አያውቅም ለፈረሱ መድኃኒት ሰጥተነዋል ስለዚህ ድላችንን እያጣጣምን ስለዚህ ያንን ገንዘብ አብሰን ወደ ቤታችን እንገባለን ማለት ነው ይቅርታ ወንድሜ እንደዚህ ያወራህለት ያለው ፈረስ የትኛው ነው ለፈረስ ልዩ ፍቅር ስላለኝ ባውቀው ደስ ይለኛል የትኛው ነው ቆይ ስናወራ እየሰማህ ነበር እንዴ አይመለከተህም እንዴ ምን ነው ይሄን ያህል ምን የተለየ ጨዋታ ተደረጋችሁት እንዴ ያለኮ ነው መወራረድ እና ሁለታ ብትውልልኝ ቆይ ሁላችንም አሸንፈን ጥሩ ገንዘብ እናገኝ ችግር አለ ሁለታ የሚባል ነገር የለም አታስበው ብዙ ለፍተንበታል አትጨቅጭቀን እና እንደዛ ነው ግዴ ለምእመነኝ ይያልኩ ነው ገንዘብ የማልወራረድ ከሆነ እዚህ ካፍቴራውስ ማንንም ሰው አይወራረዳትም እውነቴን ነው የምለው ለሁሉም ሰው እናገራለሁ ተናገርኩ ነው ቃሌ ይሄ ነው ችግር የለም ስሙን ነግራለሁ ግን ያስከፍላል ሰውዬ እሺ ንገረኝ ከፍልልሃለሁ ማን ይባላል ቶሎ ንገረኛ እሺ አምስት ስጠኝ አምስት አምስት ማሪፍ ይሁን ሊያስ ምን አላት እኔ ያልኩ 5000 ነው ዴ 5000 5000 ማ በጭራሽ አያዋጣ ሐራን ውስጥ እኮ 5000 ሊሬ 5 ያረፈረ ሲገዛ ትቀልዳለህ እንዴ እንዴት ያለ ጉር ነው ዴ እንዴ ምን ይላል ባካችሁ ዝም ብሎ ጅል አረገኝ ካልፈለክ ይቀራል አትሳሳት አጋ በጣም ነው የሚበሳጭብህ ሞኛቱን ባው አትጃጃል ከነዚህ ሰዎች ጋር ፈጣሪ ያገናኘህ ለበጎ ይሆናል ይባንኩ መዘጋት ሰዎቹ ማግኘት ምክንያት ነው ጥሩ እሺ ይሁን መቅረት ይችላል ስሙ ተስማምቻለሁ እሺ ስሙን 5000 እሰጣችኋለሁ ይሁን እንግዲህ ይሄው ሰልፌት ስታይኝ ሀብታም መስዬ ነው ይሄ ብዙ መኪኖች ስላሉ የእነሱን ግብር እንድከፍል ተሰጥቶኝ ነው ስሙ ነው ስሜ ማሆ ይባላል የእናንተስ ያንተን አልጠየቅኩም የፈረሱ ነው የነገርኩ የፈረሱ ስም ነው እንዴ እንደዚህ በለኛው እንደሜ ከዚህ በኋላ አረሰውም በቃ ግን አስተማማኝ ነው አይደል መጀመሪያው ብዙ ማያሳስብ ዋናው ነገር መጨረሻው ግን ወሬው እንዳይዛመት አስተማማኝ ነው እንደሜ አታስብ መጀመሪያ ለሚንቀራፈ ፈረሱ በስተመጨረሻ ድሉ የሱ ነው የሚሆነው ማን ባይሰማጡ በእኛ ማህል ይቀር ቤተሰቦቼ ምንም ማወቅ የለባቸው እኔ ላይ ችግር ያመጣብኛል በኋላ የምለው ገብቷቸው አይደል ጨዋታውን በድብቅ እንጫወተው እሺ ቀላል ሰው አድርገኛል ና ጎበዝ አረ መምህር ከሚባለው በላይ በጣም ደክሞናል እባክህ እንረፍ አረ መሞታችን ነው ከዚህ በኋላስ መምህር አዎ ምትንፈስ ራሱ በጣም አቅቶናል አዝናለሁ ልጆች ምነው ግን ራሱ ይዶኖብኝ ነው ድክም እስኪላችሁ ድረስ ስፖርት እንዳሰራችሁ መምህር ሳሪቅ ነግሮኛል በሉ አሁን ቀጥሉ ምንም መቆም አይቻልም አዎ በጣም አሪፍ አሪፍ ነው ልጆች ጀምር ፈታ ተነስ ምን ሆነሃል ተነስ ደህና ነኝ ፈታ ልጁን ጨፈለቀው እኮ አንተ ደግሞ ረጋ በል እንጂ ምን ላድርግ በጣም ደክሞኛል ፈታ ዛሬ ሁሉም ሰው ላይ ዝም ብለህ እየወደክ ነው ሙስቲ እንዴት ጠንከር ብለህ መቆም እንዳለብህ እንኳን አታውቅም እንዴ ተነስ ተነሱ እሺ በሉ ተነሳ ደግሞ ተነሱ ከዚህ በላይ አንችልም ጎበዞች ጎበዞች በርቱ በርቱ ይሄ አንድ ላይ እስቲ በሉ ነቃ ነቃ በሉ ልጆች እሺ አሁን ወደዚህ ኑ በፍጥነት ወደዚህ ኑ ወደዚህ ሰብሰብ በሉ ሁላችሁም ወደዚህ ሰብሰብ በሉ አሁን ደግሞ ደቀጣዩን እንቅስቃሴ እንሽጋግራለን ወይ ጉዴ መምህር ወደ ሌላኛው ስቃይ ለማለት ፈልጎ ይሆን አሁን እኮ በጣም ዝለናል ጓደኞች ምንድን ነው የምታጉረመርሙት መገለባበጥ ዛሬ ምን ጉድ ነው ግን መገለባበጥ እኮ ምርጥ ከሚባሉት ስፖርቶች መካከል አንዱ ነው በዚያ ላይ እናንተንም በተለያዩ ስፖርቶች ጎበዝ ያደርጓቸዋል በሉ በቃ እንጀምር በፍጥነት ተነሱ ሐምዛ አንተ ከታች በኩል ትሆናለህ ሌሎቻችሁ ደግሞ በየቦታችሁ ሆናችሁ ትጀምራላችሁ ኡፍ ወይ ከምንሮጥኝ ይሻላል ለዚህ ስራ ከሳምንት በላይ ስንዘጋጅ ስለቆየን በፍጹም ሊያመልጠን አይገባም ጭንቅላትን እያመመ ነው እንዴ አይ ደህና ነኝ ጠንካራ ጭንቅላት ስላለው ምንም አይሆንም ባክሽ አይደል እንዴ ወንድሜ አንተ ዝም በል አሁንም ድረስ ተናድጄባለሁ በዛ ላይ ደግሞ የፋሽን ድርጅት ማስታወቂያ ሰርተን ስለማናውቅ እንዴት ልንሰራው ነው ግድ አይሰጠኝም ብቻ ስራውን እናገኝ ካልሆነ ግን በቅርቡ መኪና ማጠብ መጀመሪያ አይቀርም እኔስ በትል እንዴ ለምንድን ነው እንደዚህ የምታዩኝ መኪና ማጠብ ልትጀምሪ ነው
አረናት ባለን አንቺ ቲሸርትና ቁምጣ አድርገሽ ተመጭና በሳሙናና በውሃ ጽድት እናደርጋለን። እንደውም ሌላ ስራ ራሱ ያስፈልገንም። ይሄ ብቻ በቂ ነው። የማትረቡ ከንቱ ሰዎች ናችሁ። ታዲያ ምን ልበል? እንዴት ናችሁ? የምረዳችሁ ነገር አለ? ሰላም ከወይዘሮ ሁሉ ያገር ቀጥሎ ነበር። አስተዋወስኩሽ። ወይዘሮ ይሽ ምን ሸይደል? አዎ ነኝ። እሺ መግባት ትችላላችሁ። ሰላም እንኳን ደህና መጣችሁ። እናመሰግናለን። ሰላም አንቺ ኮ መምጣት አይጠበቅብሽም ነበር። ከነዚህ መልከ መልካም ወንዶች ጋር በቀላሉ መስማማት ይችል ነበር። ምን ጉድ ነው? መኪና አጥባለሁ ስትላል ነበር እና ከዚህ ጋር ምን ያገናኘዋል? እንኳን ደህና መጣህ ተዋሊ። አመሰግናለሁ ወይዘሪት ሁሊያ። ካልተሳሳትኩኝ ባለትዳር ነህ። አልተሳሳትሽም። አቶ ቡለንት መልከ መልካም የማስታወቂያ አዘጋጃችን ነው። ሰላም ካንተ ጋር በስልክ አውርተን ነበር ውዱ ቡለንት። እውነት ነው? እንዴት ነህ? ይመስገን ደህና ነኝ አመሰግናለሁ። እንኳን ደህና መጣ። አረፍ በሉ። ስማ ሴትዮ ያመታል እንዴ? ምንድን ነው? ቀጥላ ደግሞ ከንፈርን ትስም ይሆናል። ዝም በል ፈጣሪ ይቅር ይበል። እስከ ማሆጋ ደውዬ ገንዘቡን ማስገባት አለማስገባቱ ልጠይቀው። እሱ እኮ ትልቅ ሰው ነው፣ ሕፃን አይደለም። አታስጨንቀው፣ በቃ ምንም አትበለው። መስሎሽ ነው? ማሆ ሕፃን ነው፣ የትልቅ ትንሽ ነው። ብቻውን ልንተው የማንችለው ለዚያ ነው። ያንን የማይረባ ጠበቅ አድርጌ ነው መቆጣጠር ያለብኝ። ሄሎ ማሆ ልጄ፣ እንዴት ሆንክ? ገንዘቡን ባንክ አስገባኸው? አዎ አጋ፣ ሁሉንም ለሰልቬት አስገብቻለሁ። ሰልቬት ደግሞ ማን ነው? ሰልቬት ባንክ ቤት ያለው ሰውዬ ነው። አቶ ሰልቬት ባንክ ቤት ነው ያለሁት፣ ገንዘቡን እያስገባው ነው። በጣም ጥሩ። ታዲያ ችግር እንዳያጋጥምህ ጠንቀቅ በል፣ ቅጣት እንድከፍል እንዳታደርገኝ። አያጋ፣ አሁኑኑ ከፋፍዬ ጨርሰዋለሁ። ምንም ስጋት አይግባህ። በቃ ምነው ወንድሜ፣ ገንዘብን ውሰድና ትኬት ውስጠኝ። ፈጠን በል አፍጥ ነው ትኬቱ ነው ይሄ። ምንም ችግር የለውም አይደል? ጥሩ ይቅናኝ። ውድ ተመልካቾቻችን የግልቢያ ውድድር አሁን ተጀምሯል። ሁሉም ፈረሶች እኩል ይሄዱ ሲሆን ሰልቬት ሁሉም ወደኋላ ሩጤን ይሲሉ በደንብ ሩጡ፣ በኋላ ላይ ይቀድማቸው። በሚያስገርም ሁኔታ ሰልቬት በፍጥነት መሮጥ ጀምሯል። ሰልቬት በፍጥነት እየሮጠ ነው። እንደዛ ነው ልጅ። ሶስተኛ ሆኗል። በደንብኛ ደረጃ ሩጤን ይሲሉ በደንብ ሩጡ። ሁሉ ጋር ያለው ርቀት የሁለት ሰከንድ ብቻ ነው። ሰልቬት ወደፊት እየተጠጋ ነው። ሰልቬት ወደፊት እየመጣ ነው። ምርጡ ሰልቬት፣ የኔ ምርጡ ሰልቬት። ሰልቬት በዛሬ ውድድር ጥሩ ፉክክር እያሳየ ይገኛል። ሰልቬት እየሮጠ ነው። ሰልቬት በፍጥነት እየሮጠ ነው። ወደ መሃል እየገባ ነው። መጥፎ አይደለም፣ ግን አሁን ሰልቬት አራተኛ ደረጃ ላይ ይገኛል። በእርግጥ እዚህ ደረጃ ላይ መድረሱ ለሱ የታምር ያክል ነው። መጨረሻው ላይ አሪፍ ይሆናል። ሩዝ ጋር ጉሎ፣ አብራክዳደር፣ ዴንዚ፣ ኬዚ ከአንድ እስከ ሶስት የሚገኙ ፈረሶች ናቸው። ከእነሱ በኋላ የሚገኙት ፈረሶች ቤርሞንዴ፣ አክኔዚ፣ ራምቦ ና ፓስታኒ ቤርግሎ ናቸው። ሰልቬት ሰልቬት የመጨረሻው ረድፍ ላይ የሚገኝ ሲሆን ወደፊት ለመምጣት አዳጋች የሆነበት ይመስላል። ፈጠን በል። አንደኛ በመሆኑ ያጠናቀቀው ሩዝ ጋር ጉሎ ሲሆን፣ ሁለተኛ አብራካደር ነው ትልቅ ትንቅንቅ አድርጎ፣ ሶስተኛ የወጣው ደግሞ ተወዳጁ ፔርሞንዴ በመባል የሚታወቀው ፈረስ ነው። ይህንን ማለቱ አግባብነት ያለው ባይሆንም ሴልቬት ላለፉት አራት ዓመታት ውድድሩን በመጨረሻ ደረጃ ላይ ሲያጠናቅቅ የነበረ ፈረስ ነው። ጉድ ሰራሃኝ እኮ ሴልቬት። ወንድሜ ሴልቬት እኮ አንድም ቀን አሸንፎ አያውቅም። ለምንድን ነው በእሱ የተወራረድከው? አላውቅም። የሆኑ ሰዎች መጥተው ሴልቬት እንደሚያሸንፍ እርግጠኞች እንደሆኑና በእሱ ለመወራረድ ያላቸውን ገንዘብ በሙሉ እንዳስያዙ ሲነግሩኝ እኔም ያለምንም ጥንቃቄ አመንኳቸው። አዝናለሁ፣ ግን ሰዎቹ ሸውደዋል። ወንድም ነው ሸውደውኛል አይደል? አዎ ሸውደውሃል። በደንብ አድርገው ነው ያጭበረብሩ። አሁን ደግሞ ወደ ቤት ስሄድ አጋ ደህና አድርጎ ይዘለዝለኛል። አብቅቶልኛል፣ አብቅቶልኛል። ሻዩ ቢቀርብኝ ምን ነበረበት? አረ መምህር በፈጠረ ይበቃናል። በጣም ደክሞናል መምህር። ወይ መምህር፣ ወገባችን ለሁለት ተከፈለ እኮ። ለምን አንተ አትዘልም? ከዚህ በኋላ መማር ራሱ የሚችል አይመስለኝም።
አትምጣ መምህር ዝግጁ ናችሁ አይደል ጓደኞቼ ዝግጁ ነን በሉ ተዘጋጁ እኔ 3 እስከምቆጥር ድረስ ጠብቁ 1 2 3